ገግሮች ስር መድኒትን ይዤ እንድነሳ ከዛም ባለፈ በአንተ በራስ ይህን ቀን ከእኛ ጋር አብራችሁ እየጾማችሁእና እየጸለያችሁ ያላችሁ ይህ የዛሬ የሁለተኛ ቀን የጾም ጸሎታችን ጊዜ ነው ይህ ጾም ጸሎታችን ደግሞ በጥርመሳን በማግኘት ማስመለስ የሚል ነው እግዚአብሔር አምላክ የሪስቶሬሽን ጊዜ ተሃድሶ ጊዜ እንዲያመጣልን ለእኛ ለቤተሰቦቻችንና ለሀገራችን ለምድራችን የምንጸልይበት ለቤተ ክርስቲያን የምንጸልይበት ጊዜ ነው በመጽሐፍ ቅዱስ ላይ በተደጋጋሚ በተለያየ ስፍራ የመታደስን እና የመነቃቃትን ጊዜ ለእስራኤል የመጣበትን ማየት እንችላለን ከዛ ውስጥ ሁላችንም እንደምናውቀው የነህሚያ መጽሐፍ በጣም በተሀድሶ የታወቀ ነው ተሀድሶ ግን ከምንድነ የሚጀምረው የሚለውን ካየን እኛ ዛሬ ብዙ እንጠቀምበታለን የእስራኤል ቅጥሮች ከመታደሳቸው በፊት ነህሚያ ያን ሸክም በውስጡ ሲመጣ ያደረገው ነገር ምንድን ነው በአምላኩ በእግዚአብሔር ፊት መጾምና መጸለይ ነው የነህሚያ መጽሐፍ በጾም በጸሎትና በንስሐ የተሞላ መጽሐፍ ነው ምክንያቱም ተልኮ ወይም መልእክቱ የነህሚያ መልእክት በአጠቃላይ ተሃድሶ ስለሆነ ለተሃድሶ ደግሞ ቁልፉ ነገር ወደ እግዚአብሔር በጾምና በጸሎት መመለስ ስለሆነ ነው ለምሳሌ አንድ ሁለት ቦታዎችን ሶስት ቦታዎችን እንደምሳሌ ምሳሌ አብረን እናንበብና ዛሬ ያን እናደርጋለን ማለት ነው እንደዚህ ይላል ነህሚያ ምዕራፍ አንድ ላይ ቁጥር አራት ጀምሮ እንደዚህ ይላል ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ ማለት የኢየሩሳሌምን ቅጥር መፍረስ የአይሁድን ነገር የደረሰባቸውን ጉዳት ሁሉ በሰማ ጊዜ ማለት ነው ይህን ቃል በሰማሁ ጊዜ ተቀምጬ አለቀስኩ አያሌ ቀንም አዝን ነበር በሰማይ ማምላክ ፊት እጾምና እጸልይ ነበር እንዲህም አልሁ አቤቱ የሰማይ አምላክ ሆይ ለሚወዱና ትዛዝህን ለሚያደርጉ ቃል ኪዳንና ምህረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ እኔ ባሪያ ዛሬ በፊት ስለ ባሪያዎችህ ስለ እስራኤል ልጆች ለሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ አይኖች ይከፈቱ ብሎ ይጸልያል ብጾምና ጸልይ ዘንድ ጀመርኩ ይላል ተቀመጠ ልዩ ጊዜ ወሰደ ለምን የእስራኤል ወይም የኢየሩሳሌም ቅጥሮች ፈርሰው ባይሁድ ላይ ደግሞ እጅግ ዘግናኝ የሆነ መከራና ስቃይ ደርሶ በሰማ ጊዜ ይህ እንደ ቃል ኪዳኑ አይደለም ለእስራኤል የሚመጥን አይደለም እግዚአብሔር የተናገራቸው ጋር የሚመሳሰል አይደለም እግዚአብሔር የነገራቸው ወተትና ማር በምታፈሰው ምድር መኖር በእግዚአብሔር ህልውና መኖር ከአመት እስከ ዓመት በማያቋርጥ የመዝራትና የማጨድ በረከት ውስጥ መመላለስ የምድር ወገኖችን ወይም አህዛብን ደግሞ አንዱ አምላክ ያህዌ አምላክ እንደሆነ ማስተማር ነው ብሎ እግዚአብሔር አምላክ ነግሯቸዋል እድል ፋንታቸውን ማለት ነው ነህሚያ ግን ከድል ፋንታቸው ርቀው በቃል ኪዳኑ ከተሰጣቸው የተስፋ ቃል ወድቀው በሰማ ጊዜ የመጀመሪያ የወሰደው እርምጃ በአምላኩ በእግዚአብሔር ፊት በጾምና በጸሎት መቀመጥ ነው እኔና እናንተ ቤታችን ህይወታችን አገልግሎታችን እንደምናየውም አገራችን ቤተ ክርስቲያኖቻችን የእግዚአብሔር ቃል እንደሚለን ጌታ ሱስ ክርስቶስ ሰርቶ ጨርሶ እንደሰጠን ነወ እየተመላለስን ያለው የሚለውን ጥያቄ መመለስ ይኖርብናል እንደዛ ሆኖ ካላገኘ ነው የነህሚያን እርምጃ መውሰዳችን አግባብ ነው ማለት ነው ስለዚህ በዚህ 21 ቀን ውስጥ አንዱ የምናደርገው ነገር እግዚአብሔር አምላክ ወዳሰበልን የመጀመሪያ ሀሳቡ ወደ ኦሪጂናል ፖዚሽናችን በተግባር መምጣት እንድንችል እግዚአብሔር አምላክ ጥርመሳን እንዲሰጠን እና ሪስቶሬሽንን ወይም ደግሞ ሪቫይቫልን በቤታችን በቤተ በአካባቢያችን እንዲያመጣ የምንጸልይበት ጊዜ ነው እንደምታውቁት ይሄን ጾም ጸሎት ካደረገ በኋላ እግዚአብሔር አምላክ በልብ ውስጥ ምሪት ሰጠው ከዛ ወደ ንጉሱ ፊት ቀረበ በንጉሱ ፊት ደግሞ ሞገስ ሰጠው ጠጃ ሳላፊ ነበርና በሚቀርብ ጊዜ ምን ነው ፊት አዝኗል እንደዚህ ሆነ ብሎ ሲጠይቀው ነህሚያ የተሰማውን ስሜት ነገረው ታሪኩን ታውቁታላችሁ እግዚአብሔር አምላክ መንገዱን አቀናለት ማለትም የኢየሩሳሌምን ቅጥር የሚሰራበትና የኢየሩሳሌምን ቅጥር የሚያድስበትን መንገድ አቀናለት በንጉሱ አማካኝነት በ 2 ቀን የኢየሩሳሌምን ቅጥር ሰርተው ከጨረሱ በኋላ አሁን ነህሚያና እዝራ ሌሎችም አገልጋዮች የወሰዱት እርምጃ ምንድነው ደግሞ ወደ ህዝቡ መታደስ መምጣት ነው የህዝቡ ህይወት መታደስ አለበት ወደ ህዝቡ ህይወት ሪቫይቫል መምጣት አለበት እያንዳንዱ ግለሰብ እግዚአብሔር ወደ ያዘለት ተስፋ መግባት አለበት ከእግዚአብሔር ጋር ያለው ህብረትና ግንኙነት ደግሞ መታደስ አለበት የቃል ኪዳን ተሃድሶ መደረግ አለበት እና ያ እንዲደረግ ቀጥሎ የወሰዱት እርምጃ አለ የወሰዱት እርምጃ ምንድን ነው ለዛ መታደስ ማለት ነው ሪስቶሬሽን እንዲመጣ መንፈሳዊ ተሃድሶ ወደ ህይወታቸው እንዲመጣ ምክንያቱም ሌላው የሚያስፈልገን ነገር ሁሉ መምጣት የሚችለው መንፈሳዊ ተሃድሶ ሲመጣ ነው ስለዚህ ዛሬ ስለ እሱን እንጸልያለን እግዚአብሔር አምላክ በግለሰብ ደረጃ በልባችን ሪቫይቫል እንዲያስነሳ ልባችን እግዚአብሔርን መሻት እንዲጀምር መንፈሳችን እንዲነቃ እግዚአብሔር አምላክ መንፈሳዊ ተሃድሶን በግላችን እንዲያመጣ እንደዚሁም ለቤተሰባችን እንዲያመጣ ለቤተ ክርስቲያናችን እንዲያመጣ እንጸልያለን እውነተኛው በረከት እውነተኛው ድል እውነተኛው አሸናፊነት እውነተኛው ስኬት እውነተኛው ክንውን ሁልጊዜ የሚጀምረው ከመንፈሳዊ ተሃድሶና ከመንፈሳዊ መነቃቃት ነው ስለዚህ እግዚአብሔር አምላክ መንፈሳዊ መነቃቃትና ተሃድሶን እንዲያመጣልን እንጸልያለን እግዚአብሔር ያን ያደርጋል ጌታ ስሙ የተባረከ ይሁን ስለዚህ በነህሚያ መጽሐፍ ላይ ስንመለከት ለመንፈሳዊ ታድሰው የተከናወኑ ሶስት ዋና ነገሮችን ማስተዋል እንችላለን አንደኛው ህዝቡ ወደ እግዚአብሔር ቃል እንዲመለስ አደረጉት ህዝቡን ወደ እግዚአብሔር ቃል እንዲመለስ አደረጉት ወደ ህጉ እንዲመለስ አደረጉት እነ ነህሚያ ያደረጉት ነገር እነ እዝራ ምንድን ያደረጉት ህዝቡ የእግዚአብሔርን ህግ ቃል እንዲሰማ እድል ፈጠሩለት ህዝቡም ደግሞ በሙሉ ልቡ እና ሀሳቡ ወደ እግዚአብሔር ቃል ተመለሰ ቀኑን ሙሉ የእግዚአብሔር ቃል ሲነበቡ አለ ይላል መጽሐፍ ቅዱስ እና የእግዚአብሔር ቃል ተነበበ ሰዎች አለቀሱ አነቡ ምን ያህል ከእግዚአብሔር ሀሳብና ፈቃድ የራቁ መሆናቸው ታያቸው ይሄን በነህምያ መጽሐፍ ላይ በምዕራፍ ስምንት እናነበዋለን ምዕራፍ ስምንትን ሙሉን ብታነቡ እሱን ታገኛላችሁ እንዲያውም ለቅሷቸው እጅግ ስለበዛ እነ ነህምያነ እዝራ አታልቅሱ የእግዚአብሔር ደስታ ኃይላችሁ ነው ብለው ህዝቡን ከለቅሶ ሲመልሱ እናያለን የእውነተኛ ተሃድሶ ጅማሬ እንደዚህ ነው የሚመጣው እግዚአብሔር ስሙ የተባረከ ይሁን እና ይሄን ባነበው መልካም ነው ነህምያ ምዕራፍ ስምንት ላይ ሁላችሁም መጽሐፍ ቅዱስ እጃችሁ ላይ ካለ አውጡና አብረና እንበዋለን እንግዲህ እውነተኛ የማይሻር ማለትም እርካታ ያለበት ከኛ የማይወሰድ በረከት ደስታ ሰላም ለሁሉ ነገራችን እንዲመጣ የመጀመሪያው ነገር መንፈሳዊ ተድሶ ነው ማለት ምርኳችን እንዲመለስ ማለት ነው ብዙ ነገር ተማርኮብን ሊሆን ይችላል ልጆቻችን ተማርከው በጠላት በዲያብሎስ እጅ ሆነው ሊሆን ይችላል እኛ በጌታ እንዲሆኑ እየፈለግን እያነባን ልንሆን እንችላለን ትዳራችን ምስቅልቅል ነገር ውስጥ ገብቶ ሊሆን ይችላል አገልግሎታችን መሆን እንደሚገባው ፍሬ እያፈራ ላይሆን ይችላል ቤተ ብዙ የተዘበራረቀ ነገር ውስጥ ገብታ ሊሆን ይችላል ይሄ ነገር መስመር እንዲዝና እግዚአብሔር በተስፋ ቃሉ በተናገረው ደረጃ እንዲመጣልን ከፈለግን የመጀመሪያው ነገር ታድሶ ነው መንፈሳዊ ታድሶ ወይም መንፈሳዊ ሪቫይቫል በህይወታችን መጀመር አለበት ለዛ ቁልፉ ነገር ወደ እግዚአብሔር ቃል መመለስ ነው ወደ እግዚአብሔር ቃል መመለስ እግዚአብሔር የልቦናችን አይኖች ከፍቶ ከቃሉ ታምራትን እንዲያሳየን መጸለይ እና ለቃሉ ልባችንን መክፈት ወደ ቃሉ መመለስ ወደ እግዚአብሔር መመለስ ነው ለቃሉ መታዘዝ ለእግዚአብሔር መታዘዝ ነው ስለዚህ ወደ ነህሜ ያደረጉት ነገር ወደ ህዝቡ ቅጥሩን አድሰው ከጨረሱ በኋላ ቅጥሩ መታደሱ በቂ አይደለም ማለት አሁን ወደ ቤተክርስቲያን ብትመጡ ህንፃ መገንባታችን በቂ አይደለም ወደ ቤታችን ብንመጣ ትልልቅ መጽሐፍ ቅዱስ ቤታችን መቀመጡ በቂ አይደለም መንፈሳዊ ታድሶ እንዲመጣ የግድኛ ወደ እግዚአብሔር መመለስ አለብን ወደ እግዚአብሔር መመለስ ደግሞ የመጀመሪያው ስቴፕ ወይም የመጀመሪያው ደረጃ ወደ እግዚአብሔር ቃል መመለስ ነው የእግዚአብሔር ቃል በቤታችን ሲነበብ የሚሆነው ነገር ምንድን ነው ነብሳችን ትወቀሳለች እንወቀሳለን ከእግዚአብሔር ምን ያህል የራቀን መሆኑን ወደ እግዚአብሔር ቃል ካልመጣ ልናይ አንችልም ስለዚህ ታድሶ ሊመጣ አይችልም እነ ነህም ያደረጉት ነገር ይሄ ነው እለፍ ለፍ ብዬ ለአንብብላቸው ሰባተኛው ወር በደረሰ ጊዜ ነህምያ ምዕራፍ ስምንት ቁጥር አንድ ነው ማነበው ሰባተኛ ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ ህዝቡም ሁሉ በውኃው በር ፊት ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ እግዚአብሔርም ለእስራኤል ያዘዘውን የሙሴን ህግ መጽሐፍ ያመጣ ዘንድ ጸሐፊውን እዝራን ተናገሩት ህዝቡ ማለት ነው አምጣሁ አሉት ካህኑም እዝራ በሰባተኛ ወር በመጀመሪያው ቀን ህጉን በማህበሩ በወንዶችና በሴቶች አስተውለውን በሚሰሙት ሁሉ ፊት አመጣው በውሃውም በርፊት ፊት ባለው አደባባይ ላይ ቆሞ ወንዶችና ሴቶች የሚያስተውሉም ሲሰሙ ከማለዳ ጀምሮ እስከ ቀትር ድረስ አነበበው የህዝቡም ሁሉ ጀሮ የህጉን መጽሐፍ ለመስማት ያደምጥ ነበረ ይላል ሌላ ቦታም እንደዚሁ ሪቫይቫል ሲመጣ ዘካሪያስ የተባለ ነቢይ ያደረገው ነገር ምንድነው የህጉን መጽሐፍ አነበበ ይላል እና የህጉን መጽሐፍ ማስተማር ጀመረ ይላል ከዛ በኋላ ህዝቅያስ ደግሞ ይሄ ነቢይ በቤተ መቅደስ እንዲነበብ ያደረገውን የእግዚአብሔርን ቃል አስተዋለ እና እግዚአብሔርን ለመስማት እና ለመታዘዝ በልቡ ወሰነ ከዛ በኋላ እግዚአብሔር ትልቅ የሆነ ስኬትና ክንውን ሰጠው ይላል ጌታ ይባረግ ስለዚህ ወገኖቼ እግዚአብሔር አምላክ በህይወታችን ሪቫይቫል እንዲያመጣ ስንፈልግ የመጀመሪያው እርምጃ መውሰድ ያለብን ወደ እግዚአብሔር ቃል መመለስ ነው ቁጥር ስምንትን ደግሞ ላንብብላቸው የእግዚአብሔርንም ህግ መጽሐፍ አነበቡ እዝራም እግዚአብሔርን ማወቅ ያስተምርና ያሳውቅ ነበረ የእውነተኛ ተሃድሶ ጅማሬ እግዚአብሔር ማወቅ ነው እግዚአብሔር ማወቅ ደግሞ ያለው በቃሉ ውስጥ ነው ስለዚህ እዝራ የወሰደው እርምጃ ይሄን ነው ቀጥሎ እንደዚህ ይላል ሀቴርስታ ነህምያ ጸሐፊውም ካህኑ እዝራ ህዝቡንም የሚያስተምሩ ለዋውያን ህዝቡን ሁሉ ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው አታልቅሱ እምባም አታፍስሱ አሏቸው ህዝቡም ሁሉ የህጉን ቃል በሰሙ ጊዜ ያለቅሱ ነበርና ዋ እንዴት መታደል ነው ህዝቡ ሁሉ የእግዚአብሔርን ቃል በሰሙ ጊዜ ያለቅሱ ነበር እነዚህ ማለት ከጭቆና የመጡ ከውድቀት የመጡ ከሽንፈት የመጡ ከባርነት የመጡ ባርነት ያስመረራቸው ጭቆና ያስመረራቸው አለመሳካት ያስመረራቸው በባርነት ቀንበር ተይዘው የኖሩ ናቸው ኢየሩሳሌም ጎስቁላ ነበረች በዚህ ዘመን ቀጥሯ ሁሉ ፈራርሶ ነበር ህዝቦቿ ሁሉ በመከራና በስቃይ ነበሩ ስለዚህ ከቃል ኪዳኑ ምን ያህል እንደራቁ ራስ እንጂ ጅራት አላደርግህም ካላቸው በረከቴን በቤት በጎተራ ሁሉ አዝዣለሁ የማፃህን ፍሬ የተባረከ ነው ካላቸው ታበድራለህ እንጂ አትበደርም ካላቸው ኪዳን ምን ያህል እንደራቁና አሁን የመጣባቸው ጉስቁልናና ሽንፍና ሽንፈት ከእግዚአብሔር ከመራቃቸው የተነሳ የመጣ መሆኑን ስለተረዱ እነዚህ ሰዎች ወደ እግዚአብሔር ቃል ተመለሱ የእግዚአብሔር ቃል ሲነበብ ርቀታቸው ታያቸው ከእግዚአብሔር ህግና ከእግዚአብሔር ፈቃድ ምን ያህል ርቀው እንደጠፉ ታያቸው ከዚህ የተነሳ አለቀሱ እውነተኛ በረከት የሚጀምረው ወገኖች ሆይ ከዚህ ነው የሚጀምረው እውነተኛ የበረከት መሰረት የሚጣለው ከዚህ ነው ጌታ ስሙ ይባረግ የጀመረው ነህሚያ ነው ነሚያ እያለቀሰ በእግዚአብሔር ፊት ማቅ ለብሶ አመድ ነስንሶ በጾምና በጸሎት ወደቀ ያ ጅማሬው ህዝቡን ወደዚህ መለሰው ማለት ነው እግዚአብሔር ይመስገን ሁለተኛ ሁለተኛው ደግሞ ልክ ነህሚያ እንዳደረገው ህዝቡም ያደረገው በንስሐን ጾም ወደ እግዚአብሔር መቅረብ ነው የመጀመሪያው ወደ እግዚአብሔር ቃል መመለስ ነው ሁለተኛው በንስሐ ጾም ወይም በንስሐ ጾም ጸሎት ወደ እግዚአብሔር መመለስ ነው እንግዲህ የእውነተኛ ታድሶ የእውነተኛ ሪቫይቫል መነሻ ምክንያት በቤታችን እሳት እንዲነድ በልባችን የአምላካችን የእግዚአብሔር እሳት እንዲነድ በቤተ ክርስቲያናችን የአምላካችን የእግዚአብሔር እሳት እንዲነድ እውነተኛው መንገድ ምንድን ነው ወደ እግዚአብሔር ቃል መመለስ እግዚአብሔር ቃል ደግሞ ባሳየን መንገድ በጾምና በጸሎት በእግዚአብሔር ፊት መቆየት ነው ይህን ደግሞ ከነህሚያ አሁን የምናየው የህዝቡን ነው ቅድም የነህሚያን ጾም ጸሎት ነው ያየ ነው የህዝቡን ጾም ጸሎት ደግሞ ነህሚያ ምራፍ ዘጠኝ ላይ ከቁጥር አንድ ጀምሮ አነብላቸዋለሁ እግዚአብሔር ስሙ ይባረግ ምራፍ ዘጠኝ እንደዚህ ይላል ከቁጥር አንድ በዚህም ወር በ24ተኛው ቀን የእስራኤል ልጆች ጾመው ማቅ ለብሰው በላያቸው ትቢያ ነስንሰው ተከማቹ መጀመሪያ ነህሚያ እንዳደረገው አሁን ደግሞ ህዝቡ ይሄን አደረጉ የእስራኤልም ዘር ከእንግዶች ሁሉ ራሳቸውን ለዩ ማለት ተደባልቀው ነበረ ከተደባለቁበት ነገር ራሳቸውን ለዩ ቆመውም ኃጢአታቸውን የአባቶቻቸውንም ኃጢአት ተናዘዙ በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን ህግ የህግ መጽሐፍ የቀን ሩብ ያህል አነበቡ ሦስት ቀን የቀን ሩብ ያህል ተናዘዙ ለአምላካቸውም ለእግዚአብሔር ሰገዱ ይላል እግዚአብሔር ስሙ ይባረግ ቃሉን እያነበቡ እንደ ቃሉ ባለመኖራቸው ምክንያት እየተናዘዙ በእግዚአብሔር ፊት የቀን ሩብ የቀን ሩብ እየዋሉ ሶስት ቀን ሙሉ ማለት ነው የቀን ሩብ ማለት ስንት ነው ስድስት ሰዓት ማለት ነው እስከ ኩለ ቀን እስከ ኩለ ድረስ የእግዚአብሔር ቃል እየተነበበ በቤተ መቅደስ ንስሐ እየገቡ አመድ ነስንሰው ማቅ ለብሰው በእግዚአብሔር ፊት ይጮሁ ነበረ ለምንድነው እንደዚህ አይነት ጮኸት መጮ የጀመሩት የሚኖሩት ኑሮና ቃል ኪዳኑ አልተስማማላቸውም ቃል ኪዳኑ የሚላቸው ህዝቦች ቃል የሚላቸው ሌላ ነው እነሱ ያሉበት ነባራዊ ሁኔታ ሌላ ነው ስለዚህ የገባቸው ነገር ይሄ የመጣባቸው እንደ እግዚአብሔር ቃል ፈቃድ ስላልተመላለሱ ነው ከእግዚአብሔር ስለራቁ ነው ይሄን ለማደስ ነው እየጸለዩ ያሉት ወደ ቁጥር 32 እና 33 ደግሞ ሄደን ብናነብ እንደዚህ ብለው ሲጸልዩ እናገኛቸዋለን አሁንም አምላካችን ሆይ ቃል ኪዳንና ምህረትን የምትጠብቅ ታላቅና ሀያል የተፈራህ አምላክ ሆይ ከአሶር ነገስታት ዘመን ጀምሮ እስከ ዛሬ ድረስ በእኛና በነገስቶቻችን በአለቆቻችን፣ በካህናቶቻችን በነቢያቶቻችን በአባቶቻችን በህዝብ ሁሉ ላይ የደረሰው መከራ ሁሉ በፊት ጥቂት መስሎ አይታየ ተሰቃይተናል መከራ ውስጥ ነው ያለ ነው ማለት ኢትስ አላሉ በጣም ትልቁ ድንዛዜ ሰው መከራ እየተቀበለ ሰው እየተሰቃየ እየጎሰቆለ ያን ጤናማ አድርጎ መቀበል ነው እነዚህ ሰዎች ግን በቃናሉ ይሄ ነገር ጥቂት መስሎ አይታይ አምላካችን እግዚአብሔር ሆይ አንተ ቃል ኪዳንና ምህረት ለትውልድ ሁሉ የምጠብቅ ነህ እንደ ቃል ኪዳኑ እየኖርን አይደለንም እኛም እንደ ቃል ኪዳኑ እየኖርን አይደለም ቃል ኪዳኑን በእኛ ደግሞ እየተገለጠ አይደለም ስለዚህ ጥቂት መስሎ አይታይ ይላሉ በደረሰብን ነገር ሁሉ አንተ ደግሞ ጻድቅ ነህ ይሄ ሁሉ የደረሰብን አንዳንድ ሰው ዝም ብሎ እግዚአብሔር ግን ምን አርጌው ነው ይላል እግዚአብሔር ግን ምን ሰርቸው ነው ለምንድን ነው እንዲሆነብኝ ይላል እሱ የሚመላለስበትን እንደ ፋሚሊ የሚኖርበትን እንደ አገልጋይ የሚኖርበትን እንደ ግለሰብ የሚኖርበትን ህይወት አይመለከተውም እነዚህ ሰዎች ግን ብል ሰዎች ናቸው የእግዚአብሔር ቃል ሲነበብ ህጉ ሲነበብ ወደ ማስተዋል መጡ እኛ ኃጢአተኞች ነን እኛ ኃጢአተኞች ነን አንተ ታማኝ ነ ቃል ኪዳንና ምህረትን የምትጠብቅ አምላክ ነ ስለዚህ አንተ ትተህን ሳይሆን እኛ ትተንህ ነው አንተ ቃልህን ሽረህ ሳይሆን እኛ ቃልህን ሽረን ነው ብለው ሲናዘዙ እንመለከታለን በደረሰብን ነገር ሁሉ አንተ ጻድቅ ነህ አንተ እውነት አድርገሃልና እኛም ኃጢአትን አድርገናል ከዛ ይናዘዛሉ ሙሉ ኃጢአታቸውን ማለት ነው ይሄ ሃይማኖታዊ ኑዛዜ አይደለም ዝም ብሎ ሰው በተሰበሰበ ቁጥር ኃጢአተኞች ነን ኃጢአተኞች ነን የሚል አይደለም ቃሉን አንብበው ምን እንደሳቱ አስተውለው ከምን ፈቀቅ እንዳሉ ተረድተው ወደ ምን መመለስ እንዳለባቸው አውቀው ያደረጉት ነገር ነው ስለዚህ ወንድሞቼና እና እህቶቼ ልማዳዊ የሆነ ንስሐን አይደለም አሁን የምናገረው ልማዳዊ የሆነ ንስሐ ምን አይነት ነው ብትሉኝ እናለቅሳለን ቤተ ውስጥ ተነስተን ሄደን በዛው ኃጢአት እንመላለሳለን ለምን እንዳለቀስን አናቅም ዝም ብለን ኃጢአተኞች ነን ዝም ብለን በድለናል ዋሽተናል ሰርቀናል ዝም ብለን ነው የምንለው ያህን አይደለም እነዚህ ሰዎች እንደዛ አይደለም ያደረጉት ህጉ ተነበበ በህጉ መሰረት ስተው ራሳቸውን አገኙ እግዚአብሔርን ትክክለኛ ሆነው አገኙት እነሱ የተሳሳቱ እንደሆኑ ተገነዘቡ ከዚያ አሰስመንት በኋላ በእግዚአብሔር ፊት አለቀሱ አነቡ ጾሙ ማቅለበሱ ለበሱ አመድ ነሰነሱ ከዚህ የተነሳ እግዚአብሔር አምላክ ታድሶ ናመጥ በእርግጥ ይሄ ራሱ ታድሶ ነው የሰው ልብ ወደ እግዚአብሔር ሲመለስ ታድሶ ነው ሪቫይቫል ነው ከዚህ በኋላ የበረከት ጊዜ ይጠብቃቸዋል ሶስተኛው ያደረጉት ነገር ኪዳናቸውን ማደስ ነው መናዘዝ ብቻ ሳይሆን ኪዳናቸውን አደሱ ቁጥር 32 እና ስምንት ሄደን ብናነብ ቁጥር 32 ላይ እግዚአብሔር አምላክ ቃል ኪዳኑን ያረሳ አምላክ መሆኑን ይናገሩና 38 ላይ ግን ምን ይላሉ 38 ላይ እንደዚህ ይላሉ ስለዚህ ሁሉ የታመነውን ቃል ኪዳን አድርገን እንጽፋለን አለቆቻችንንም ለዋውያኖቻችንም ካህናቶቻችንም ያትሙበታል ከአሁን በፊት ቃል ኪዳኑ አላቸው አሁን ግን ከዚህ በኋላ እንደገና ወደ ቃል ኪዳንህ መመለሳችን አንተን ልናመልክ መወሰናችን በመንገድና በፈቃድ ልንመላለስ እንደ ኪዳንህ ልንወጣና ልንገባ መወሰናችን በጽሑፍና እናሰፍረዋለን ካህናቶቻችን ያትሙበታል ቃል ኪዳናችን እናድሳለን አሉ። እግዚአብሔር ስሙ የተባረከ ይሁን። እነዚህ ነገሮች የሚያደርግ ሰው በህይወቱ ታላቅ የሆነ ምርኮ መመለስ ይሆንለታል። የተበላሸ ነገሩ ይታደስለታል። ፈውስ ወደ ቤቱ ይመጣል ጌታ ስሙ ይባረክ ፈውስ ወደ አገልግሎቱ ይመጣል ፈውስ ወደ ጥሪው ይመጣል ጥሪ ኑሮት ወደ ጥሪው ያልገባ ሰው ይፈጥንለታል ጌታ ይመስገን እግዚአብሔር የበረከት ተስፋ ቃል ነግሮት በረከቱ ደመና ብቻ ሆኖ የቀረበት ሰው ይሄን በሚያደርግ ጊዜ ደመናው ዝናብ ቋጥሮ ይዘንብለታል ሃሌሉያ የሚሆነው እንደዛ ነው ይሄን ከመጽሐፍ ቅዱስ ማየት እንችላለን ውጤት ምን ይሆናል ብትሉኝ ኢሳይያስ ምዕራፍ 54 ላይ እግዚአብሔር ቃል ወደ ቃል ኪዳኑ ህዝብ ሲመለስ እና ቃል ለህዝቡ ሲያጸናለት የሚሆንለት ነገር አለ እነዚህ ሶስት ነገሮች ቅድም ያየናቸው እግዚአብሔር ቃል ወደ ህይወታችን እንዲመልስ እና ቃል ኪዳኑን በህይወታችን ላይ እንዲያጸናልን የሚረዱን ናቸው እግዚአብሔር ግን ቃል ኪዳኑን ሲያጸናልን ወደ ቤታችንና ወደ ህይወታችን ሲመለስልን እግዚአብሔር ምንድን ነው የሚሆንልን የሚለውን ኢሳያስ ምዕራፍ 54ን ብናነበው ደስ ይለኛል ለእስራኤል ህዝብ የተነገረ ነው ግን ለእኛም ትንቢታዊ ቃል ነው እንደዚህ ይላል 54 ከቁጥር 4 እስከ 5 ከዛ ከ7 እስከ 10 ከዛ 15 ቁጥርን አነብና አብረን ጸል ያለን ከቁጥር 4 ጀምሮ አታፍሪምና አትፈሪ አትዋረጅምና አትደንግጭ የህፃንነትሽን እፍረት ትረሸዋለሽ ማለት በኃጢአት የተጫወትሽበትን ከዛ የተነሳ ደግሞ የመጣብሽን መዋረድ መሸነፍ እና ባርነት እሱን ትረሸዋለሽ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም አምላኩ እግዚአብሔር እስራኤል ባሏ ሆኖ እያለ መጋቢዋ ጠባቂዋ አቅራቢዋ ተንከባከቢዋ ሆኖ እያለ እንደ ቃል ኪዳኗ ካለመኖሯ የተነሳ ለሌሎች ጌቶች ባሪያ ሆና ለሌሎች ጌቶቿ ውሽማ ሆና ስትሰቃይ ነበረና እግዚአብሔር ምን አለ ከእንግዲህ በኋላ እንደዛ አይሆንም እንደዛ አይሆንም ከእኔ በራቅሽበት ወራት የመጣብሽ መከራ አሁን ተመልሶ ወደ ህይወትሽ አይመጣም አለ እግዚአብሔር ስሙ ይባረክ በቀኝ ምን ይላል ቀጥሎ እንደዚህ ይላል ፈጣሪሽ ባልሽ ነው ስሙም የሰራዊት ጌታ እግዚአብሔር ነው የእስራኤልም ቅዱስ ታዳጊሽ ነው እርሱም የምድር ሁሉ አምላክ ይባላል እግዚአብሔር እንደተተወችና እንደተበሳጨች በልጅነቷም እንደተጣለች ሚስት ጠርቶሻል ይላል አምላክሽ ጥቂት ጊዜ ተውኩሽ እግዚአብሔር ፈጽሞ የማይጥል አምላክ ነው በደንብ ስሙት ጥቂት ጊዜ ተውኩሽ በታላቅ ምህረት እሰበስብሻለሁ ይሄ ሳምንት በቀደም ስንል እንደነበረው እግዚአብሔር ይሄን ሶስት ሳምንት ማለት ነው እግዚአብሔር አንድ ሌላ ጸጋን ይልክልናል ሳበን ካንተን በኋላ እንሮጣለን እንደሚል የእግዚአብሔር ቃል እግዚአብሔር በቸርነቱ ይስበናል ጌታ ስሙ ይባረቅ በዘላለም ፍቅር ወድጀሽ አለው አለ ኤርሚያስ 31 ላይ በዘላለም ፍቅር ወድጀሽ ስለዚህም በምህረት እስብሽ አለው አለ ጌታ ስሙ ጥቂት ልባችን ወደሱ ዘንበል ሲል እግዚአብሔር አምላክ በምህረቱ ይስበናል ውጤቱ እሱ ነው በምህረት እሰበስብሽ አለው እስብሽ አለው አለ በታላቅ ምረት እሰበስብሽ ከተበተነችበት ማለት ነው በጥቂት ቁጣ ለቅጽበት አይኔ ፊቴን ከአንቺ ሰወርኩ በዘላለም ቸርነት እምርሻ አለው ይላል ታዳጊሽ እግዚአብሔር ይህ ለእኔ እንደ ውሃ ነው የኖኋ ደግሞ በምድር ላይ እንዳያልፍ እንደማልሁ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽም እያለሁ ተራሮች ይፈልሳሉ ከረብቶች ይወገዳሉ ቸርነቴ ግን ከአንቺ ዘንድ አይፈልስም የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር የሰላሜ ቃል ኪዳን የመከናወን የድል የአሸናፊነት የበረከት የሰላም የነፍስ ሰላም የትሪያንኳሊቲ ያ በቤቴ ውስጥ ሰላም ጠፋ በትዳሬ ሰላም ጠፋ በልቤ ሰላም ጠፋ በነገሬ ላይ ሰላም ጠፋ ምንል ሰዎች እግዚአብሔር ቃል ኪዳኑን ሲያድስልን የቃል ኪዳኑ ዋና ቃል ነው ሰላም የሚባለው እሱ ይመጣልናል እሱ ሰላማችን ነውና ይላል ጌታ ስሙ ሰላም የሚለው ጥቅልል ቃል ነው እሱ ሰላማችን ነው እሱ ብልጽግናችን ክንውናችን ስኬታችን ደስታችን ሰላማችን ድላችን ነው ማለት ነው ክብር ለጌታ ይሁን ስለዚህ እነዚህን ሶስት ነገሮች ስናደርግ እንዲህ አይነት ተሃድሶ ወደ ቤታችን ወደ ህይወታችን ይመጣል ቁጥር 15 ላይ ደግሞ እንደዚህ ይላል እነ ይሰበሰባሉ ነገር ግን ከእኔ ዘንድ አይሆንም ከእንግዲህ በኋላ ማለት ነው ባንቺ ላይ የሚነሳ እና ባንቺ ላይ የሚሰራ መሳሪያ ሁሉ አይከናወንም ድሮ ለምን ተከናወነ የተነሳብኝ ሰው ሁሉ ለምን አሸነፈኝ የተነሳብኝ መሳሪያ ሁሉ ለምን ሰራብኝ አንዳንድ ጊዜ በእግዚአብሔር ህዝብ መካከል የሚገርማቸው ነገር ጥንቆላ ድግምት ሟርት ሁሉ ሰርቶበት እናያለን እዚህ ጋር ግን ምን ይላል በአንቺ ላይ የሚሰራ መሳሪያ ሁሉ በፍጹም አይከናወንም ይላል ለምን ቃል ያደሰች ስለሆነች ማለት ነው በዚህ ጾም ጸሎት ቃል ኪዳናችን ስናደስ ከልባችን በመሰበር ዝቅ በማለት በትህትና ወደ እግዚአብሔር ስንመለስ በእኛ ላይ የተሰራ ማንኛውም መሳሪያ አይከናወንም ሚደገም ድግምት ሚጠነቆል ጥንቆላ ሚሟረት ሟርት የሚነሳብን ሰውም ቢሆን አለቃ ቢነሳብን ማንኛውም አይነት ሰው ቢነሳብን በእኛ ላይ ሊሳካለትና ሊከናወንለት አይችልም ለምን የሰራዊት ጌታ እግዚአብሔር ወደ እርሱ ከተመለስንበት ቀን ጀምሮ ኪዳናችን ካደስንበት ቀን ጀምሮ ልባችንን እርሱን እንዲፈልግ ካደረግንበት ጊዜ ጀምሮ እግዚአብሔር ከኛ ጋር ነው ጌታ ስሙ ይባረግ ለሚፈሩት ቃል ኪዳኑን ያሳውቃቸዋል ይላል መጽሐፍ ቅዱስ ስለዚህ የቃል ኪዳኑ ኃይል አብሮን ይሰራል ምን ሊያደርገን ሊጠብቀን ሊባርከን ማስተዋል ሊሰጠን ሊመራን ስለዚህ ዛሬ በዚህ ጉዳይ አሁን አብረን እንጸልያለን ክብር ለስሙ ይሁን ሃሌሉያ አባት እግዚአብሔር ሆይ እናመሰግንሃለን በጌታ በኢየሱስ ስም ለወገኖቼ ይጸልያለሁ እውነተኛ መመለስ እውነተኛ ማስመለስን ያመጣልና ጌታ ሆይ በየቤቱ እውነተኛ መመለስ እንዲሆን ጌታ ሆይ ባልና ሚስቶች ወደ እውነተኛ መመለስ እንዲመጡ ልጆች ወደ ወላጆቻቸው እውነተኛ መመለስ እንዲያደርጉ የበደሉ ይቅርታን ከአንተ እንዲቀበሉ ከሰውም እንዲቀበሉ እግዚአብሔር ሆይ ቃልህን የተው ወደ ቃልህ እንዲመለሱ ፈቃድህን የረሱ ወደ ፈቃድህ እንዲመለሱ በልባቸው ውስጥ ጌታ ሆይ መነቃቃት እንዲሆን ጌታ ሆይ መንፈሳቸው እንድታነሳሳ በኢየሱስ ስም ጸልያለሁ የነነህሚያን ዘመን መንፈስ እንደቀሰቀስ የህዝቡን መንፈስ እንደ ቀሰቀስክ ጌታ ሆይ ወደ ቤተ መቅደስ እየሄዱ ቀኑን ሙሉ ቃልህን እንደሰሙ ህዝብህ ቃልህን ወደ መስማት እንዲመጣ ድምፅህን ወደ መስማት እንዲመጣ እግዚአብሔር ወይ ከአንተ ምን ያህል እንደራቀ ወደ ማስተዋል እንዲመጣ እውነተኛ መመለስን እንዲመለስ እውነተኛ ወደ አንተ መምጣትን እንዲመጣ እግዚአብሔር ሆይ ሪቫይቫልን ወደ የቤቱ እንድትልክ ጸል ያለሁ ወደ ልባችን ሪቫይቫል የመንፈስ መነቃቃት የነፍስ መነቃቃት እግዚአብሔር ወይ ወደ መመለስ እንዲሆን በኢየሱስ وتسالي له انت السفرة لاينه ትተህን አልሄድክም ጌታ ሆይ አልካድከንም ቃል ኪዳንህንም አልሻርክም ጌታ ቃልህን የሻርን እኛነን ኪዳንህን የሻርን እኛነን ጌታ ሆይ የሸሸን እኛነን ወደኋላ ያልን እኛነን የስጋ ምኞትና ፍላጎትን እየተከተልን ኪዳንህን የረሳን ቃልህን የረሳን በስም ብቻ የምንመላለስ በስም ብቻ ወደ ቤተ የምንሰበሰብ በራሳችን ደስታ ዙሪያ የምንዘምር የምንዘል እኛነን እግዚአብሔር ሆይ አንተን ማዘንህን ማሳዘናችንን የዘነጋን እኛ ነን እግዚአብሔር ወይ በደላችን ሁሉ ይቅር ብለህ ልባችንን ጌታ ሆይ እንድታነቃቀው ወደ አንተ እንድትመልሰው በኢየሱስ ስም እንጸልያለን ወደ አንተ መመለስ በየቤቱ እንዲሆን እግዚአብሔር ሆይ በጌታ በኢየሱስ ስም እንጸልያለን ጌታ እግዚአብሔር ሆይ ከዚህ የሚጀምር ሪቫይቫል የሚመልሰው የለምና ጌታ እግዚአብሔር ሆይ በየቤታችን ሪቫይቫል ከዚህ እንዲጀምር እጸልያለሁ በወንድሞቼ ህይወት በቤተ ክርስቲያን በማህበረሰቡ ውስጥ ሁሉ ወደ አንተ መመለስ ይሁን ጌታ ሆይ ወደ አንተ መመለስ ይሁን ጌታ ሆይ ቃል ኪዳን ማደስ ይሁን ጌታ ሆይ ትዳሩን የበደለ ሰው ጌታ እግዚአብሔር ሆይ የትዳሩን ኪዳን ማደስ ይሁንለት ቤተ ክርስቲያንን የበደለ ሰው ጌታ ሆይ ከቤተ ክርስቲያን ጋር የገባውን ኪዳን ማደስ ይሁንለት አንተን የበደለ እግዚአብሔር ሆይ ከአንተ ጋር የገባውን ኪዳን ማደስ ይሁንለት ይህን ደግሞ ስለምታደርግ እናመሰግንሃለ ክብር ሁሉ ለአንተ ይሁን ስለላክልን ስለዚህ የተወደደ ጊዜ ስለነዚህ ሶስት ሳምንታቶች እናመሰግንሃለ ደግሞ ይሄን ድምፅ እየሰሙ ያሉ በእውነት መመለስ ስለሚመለሱ ልባቸውንም ስለምትነካ ባሎች ስለሚመለሱ ሚስቶች ስለሚመለሱ ልጆች ስለሚመለሱ መሪዎች ስለሚመለሱ አባቶ ያመሰግንሃለሁ ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን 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 እግዚአብሔር ስሙ ይባረክ ከልባችን ከእውነት ልንመለስ የሚገባን ጊዜ አሁን ነው በዙሪያችን በቤተ ክርስቲያናችን በቤታችን ያለውን ነገር ስናይ እንደ እስራኤላውያን አንተ እግዚአብሔር ሆይ ጻድቅ ነህ እኛ ግን ከመንገድህ ከፈቃድህ ሸሽተናል ርቀናል ከዚህ የተነሳ ደግሞ ጥበቃህን ከዚህ የተነሳ ምሪትህን ከዚህ የተነሳ በጎነትና ቸርነትን እየተለማመድን አይደለም ስለዚህ ወደ አንተ እንመለሳለን ማለት ይኖርብናል አንተ ወደ እኛ ተመለስ ማለት የሚገባን አይደለም ምክንያቱም እሱ ጊዜ እጁን ዘርግቶ ይጠብቀናል ስለዚህ እኛ ስንመለስ የሄደብን ነገር ሁሉ አብሮ ይመለስልናል ጌታ ይባርካችሁ አብራችሁን እየጾማችሁ አብራችሁን እየጸለያችሁ ያላችሁ እግዚአብሔር መልካም የሆነ የማስመለስን የምርኮ መመለስን ጊዜ ያመጣል ምስክርነታችሁን ለመስማት እንቸኩላለን ጌታ ይባርካችሁ